ሰላም ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ በጥፍር ቀለም ማስቀመጫ ነው የተገናኘ ነው። መቼም እንደሚታያችሁ ተስፋ አደርጋለሁ። ታያችኋል አይደል? እንዴት እንደሚያምር ተከታተሉኝ። የጥፍር ማስቀመጫ ሳያችኋለሁ። መቼም ዕቃ እንደማይጣል ነው። ሰላም ጓደኞቼ እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ እንደተነጋገርነው የኮስሜቲክስ ማስቀመጫ ነው። በሲዲ እና በሚጣል በቺዝ ማስቀመጫ ነው። በቺዝ ነው። እሺ ጠርሙሱና ይሄ ደግሞ ስቲከር ነው የምንሰራው እና በቃ ወደ ስራችን ነው የምንሄደው። ሲዲውን ያው እዚህ ጋር ስቲከሩን ታዘጋጃላችሁ። በሲዲው ልክ ታያችኋል። ስቲከሩን ታዘጋጃላችሁ። በቃ ስቲከሩን አስታችሁ ስቲከር ታያችኋል። በፈለጋችሁበት ከለር የፈለጋችሁት ከለር ታደርጉና እቺን ስቲከሯን ወደ ሲዲው ላይ ታደርጉታላችሁ። ታያችኋል። ከዛ እንደገና እቺን እንትናት ስቲከሯን ወደዚች ጋር በሲዲዋ ትክክል ስቲከሯን ታገናኛታላችሁ። እንደዚህ ያርጋችሁ ታያችኋል። እንደዚህ ያርጋችሁ ስቲከሯን ታያችኋል። እንደዚህ ያርጋችሁ ታገናኛታላችሁ። እንደሚታያችሁ ተስፋ አደርጋለሁ። እቺ እንደዚህ ታደርጉና ታገናኛላችሁ። አሁን ደግሞ እንደገና ይሄንንም እንደዚሁ እንደዚህ ስቲከር ልታደርጉና ይሄንንም ስቲከሩን ታደርጋላችሁ። እዛው ደግሞ ትንሽ ታደርጋላችሁ። አሁን ስቲከሩን ትካላችሁ በኋላ ምን ታደርጋላችሁ? ሁለቱን ስቲከር አንድ ላይ ታያይዙና ከዚህ ጋራ አንደኛውን ስቲከር ጋራ ጠንካራ እንዲሆንላችሁ ሁለቱን ስቲከር በሱፐር ግሉ ቀስ ብላችሁ ታጣብቁታላችሁ። ቀላል ነው። ታያችኋል። በሱፐር ግሉ ታጣብቁታላችሁ። ዙሪያውን እንደሚታያችሁ ተስፋ አደርጋለሁ። እዛ እቺን አንድ ላይ መያያዝ ነው። ሁለቱን ታያችኋል። ሁለቱን እንትኑን አንድ ላይ ታያይዙታላችሁ። ሁለቱን ልክ እንደዚህ ማለት ነው። ይሄንን እዚህ ጋር አዘጋጅቻለሁ። ያው እንደዚህ ታያይዙታላችሁ። አሁን የሚቀረው ጠርሙሷን ላይ ማድረግ ነው። ጠርሙሷን ምን ታደርጋላችሁ? በክር እቺን ክር ተነሱና መጀመሪያ ግሉ ታደርጉታላችሁ። ግሉ ካረጋችሁ በኋላ እንዳይለቅባችሁ ግሉ ታደርጉና ክራችሁ ቀስ ብላችሁ ክራችሁ ላው ላይ በቃ የሚጠበቅባችሁ መጠምጠም ነው። ላው ላይ እንትን እንዳይለቅባችሁ በቀስታ ይሄ ያጣበቃችሁ ቀስ ያላችሁ ዞራችሁ እቺ ማጣበቅ ነው። ታያችኋል። እቺ ማጣበቅ ነው። እቺ ቀስ ያላችሁ አያችኋት። ቀስ ያላችሁ ማጣበቅ ቀስ ያላችሁ ዙሪያውን ማጣበቅ ነው። ዙሪያው አሁን የተጠመጠመውን ጠርሙስ ታያችኋል። የተጠመጠመ ጠርሙስ የውስጡ ባዶ ነው። ከዛም ታደርጋላችሁ ሱፐር ግሉውን ትወስዱና እዚህኛዋ አናቷ ላይ ወደዚህኛዋ ነው የምናደርገው ማለት ነው። ይኸውላችሁ እዚህ ጋር የምናጣብቃት ታያችኋል። እቺ እናጣብቃታለን። እቺ ወዴት ትሄዳለች? ወደዚህኛዋ በግሉ ነው የምናጣብቀው። እቺን ታያችኋል። እቺኛዋ ደግሞ ትመጣና እቺኛዋ ትመጣና ወደዚህኛዋ ነው የምትሄደው። ወደዚህኛዋ ታጣብቃለች። እቺኛዋ ትመጣና ደግሞ ወደዚህኛዋ ሱፐር ግሉ ነው የሚያስፈልገው። በቃ ሱፐር ግሉ ነው እንደሚገባችሁ ተስፋ አደርጋለሁ። በቃ እቺ ሲዲዋ እችትናት ጠርሙሳችሁ ላይ ቦቶሉ ላይ ተጠመጥሙታላችሁ እንትኑን ክሩን። ከዛ ሲዲውን እዚህ ላይ ካናቱ ላይ እዚህ ጋር ክዳኑ ታንሱና ሲዲውን ላይ ማድረግ ነው። ከዛ ክራችሁ እዚህ ጋር ዙሪያውን ክራችሁን ታጣብቁታላችሁ። ልክ እንደዚህ ማለት ነው። ክሩን እንደዚህ ታደርጉና በግሉ ቀስ ብላችሁ ክሯን እቺን ልክ እንደዚህ ታያችኋል። ክሯን ቀስ ብላችሁ እጃችሁ ተጠንቅቃችሁ በግሉ ማጣበቅ ነው።
ታያችኋለች ክሯን በግሉ ማጣበቅ ነው ያው የምትፈልጉት አይነት ከለር ማድረግ ነው በቃ ያያችሁት በግሉ ማጣበቅ ነው ክሯን ያቺኛዋን ግን ጠርሙሷን ግን በጣም ተጠንቅቃችሁ በዙሪያውን ማጣበቅ ነው የሚጠበቅባችሁ ዙሪያውን ማጣበቅ እዛ ልክ እንደዚህ ሆነላችኋል ማለት ነው ልክ እንደዚህ ከዛ ክዳኗን ታነሱና በክዳኗ እቺ ማጣበቅ በሱፐር ግሉ ታርጉና ክዳኗን ማጣበቅ ሲላይ እዛች ያያችሁ ጠርሙሷ ባዶ ናት እዛች እንደዚህ ታርጉና ቀጭን ካርቶንም ሊሆን ይችላል የሽንት ቤት ካርቶን የለም ሶፍት እንትናያችሁበት ካርቶን በሱም ሊሆን ይችላል እንጨትም ሊሆን ይችላል እንጨትም ማድረግ ትችላላችሁ እሱ ታርጉና በቃ በቀላሉ እቺ ማድረግ ትችላላችሁ በቃ እቺም እንደገባችሁ ተስፋ አደርጋለሁ አያችሁ ታደርክሩ ታያችሁ በቃ እቺ ማጣበቅ ነው ጠርሙሳችሁን ዙሪያውን ጠምጥማችሁ ጠርሙሳችሁን ትማት ነው ይሄ ትልቅ ስለሆነብኝ ነው ያልኩት እቺ ጠርሙሷን ቀስ ያላችሁ ሱፐር ግሉ እያደረጋችሁ ጠርሙሳችሁን ማጣበቅ ነው በቃ ዙሪያውን እንዳይለቅባችሁ ማጣበቅ አያችሁ እንደዚህ ጠርሙሱን ቀስ ያላችሁ ታጣብቁታላችሁ ከዛ ሰፋ ባለ ሳህን እኛው ኦፈር ስለሚል ሰፋ ባለ ሳህን እቺን አድርጋችሁ እንዳይለቅባችሁ እቺ ሱፐር ግሉን በመሃል ጤን ይጠብ ነካ ያደርጋችሁ መጠምጠም ከዛ ይኸው እንደዚህ ቆንጆ ወጣላችኋል ይኸው እንደዚህ ቆንጆ ወጣል ያያችሁናል መቼም እንደገባችሁ ተስፋ አደርጋለሁ በተረፈ ለሚቀጥለው እስከምንገናኝ ቻው ባይ ባይ ለሚቀጥለው እስከምንገናኝ ባይ ባይ